أنت زات أجلستي إيه إيه يا أول جدر ما يلينجر إيه سو الشابة عند سليو هو الدنيا برايا إيتو لكن أي لكن يمتون ناتولو بليز لكن تامانو كمري ميا بس يا دوسو ወደ አኪም ቤት ተጃለሽ ምን እንደሆነ በማይታወቅ መልኩ የልጅሽ እጁ እንዳይሰራ ጣላት ያወጣው አዋጅ አያለው ወይ ልጅ አወርካ ነበር ተሰብራለች እጇ አኪም ቤት ወስጄ ተታሰብ አልኪዳን ማናት ልጅ እሷ ናት ነው ወጪው ደስ ይላል ከታ ማን ነው ደስ ያለው አለታ ሲ ጉባይ ለጌታ ክብር ለታ ትንጨባ ወይ ያለው ሰላ ተብዘምር ኢየሱስ ያድናል የገረመኝ ንገር እሺ አባ ኢየሱስ አዎ ኪሱን አጥቷል አዎ ኑሮን አጥቷል አጥቷል ጻጋን አጥቷል እነት ነው ጌታን አጥቷል እነት ነው ነገር ሁሉ ባዶ ሆኖ ትላንትና ያለ ለጌታም ያለው ለክርስቲያን ያለው ፍላጎት ሁሉ ደርቆ ነው ማየው አዎ አንተ ጉስቲ ሁሉ ግዴ አተ ነው ማየክ በተለይ ላንተ የልብ ሰላም የለም እረፍት የለም ትጨነቃለህ ታዝናለህ ትፈራለህ በጣም ትሰጋለህ አሁን እንዴ ነው የሚሆነው አንደኛ ሰላም ይመለሳል ሁለተኛ ገና ታገለግላለህ ሶስተኛ አቅም ይመለሳል አራተኛ ሰዓታ ኢዳውጭ ይከፈላል አምስተኛ ይሄ አመሰል እዚህ ቆመ ለምዝጋን ትቆማለህ አሜን ቁጭ በለው ለጌታ ደስ ያለው ሶስት ሃሌሉያ የት ነው ቤትሽ አንቺ ሻሽመኔ ሻሽመኔ አው ኢየሱስ ጌታ ነው ሀክሞች ምን አሏት ሀክሞች ልጄ መጀመሪያ ወገሻ ቤት ወሰርኩና አ መልሼ ከወገሻ ቤት ሶስተኛ ቀን ልጄ ናም ማጥ አንተ ምን ነው የምታየው ነገር እንዴ ነው ማየው አባ በድንገት ትሄዳለሽ ሆስፒታል ከገባች በኋላ ነገሯን ሁሉ ጣላት እጆቿን ሽባ ሆና መስራት እስከማትችል ድረስ በጣም ያስጨንቃታል ይሄን ብቻ ሳይሆን እሷን ብቻ ሳይሆን አንቺ ራስህ በጣም ትጨነቂያለሽ ባልሽ ምን ነው የምሰራው ቀን ስራ የሱ ፎቶ እዚሻል? አው እታለ ይሄ ባልሽ ነው? አው ይሄ ባልሽ ነው? ይሄ ባልሽ ነው? ስሙ ሞጎስ ነው? አው ለጌታ ክብር እስቲ ደስ ያለው ሶስት ቲ ሶፊትን አይቶስ ጌታ ግን የለበ ሁሉንም እንደሰራ አይቶነው የሚፈርደው ለፍርዱ አይጸጸት ለካንዲ ነበራይ አስተዋይ ጥበበኛ እሱ ነው የኔ ዳኛ እግዚአብሔር የኔ ዳኛ ትክክል እውነተኛ እግዚአብሔር የኔ ዳኛ ትክክል እውነተኛ አመኝ Yeah, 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 yeah
Hallelujah. Amen. እንዴት ነሽ? እግዚአብሔር ጌታ ካንቺ ጋር ነው። አሜን። እግዚአብሔር በቀደመው ስራ ላይ እኛ ምን ማረግ አንችልም። ግን በዚች ልጅ ላይ እናንተ በታቆም ባታቆም ሁሉ ጊዜ በየአመት ሐምሌ ወር ላይ ችግር አለ። ሁሉ ጊዜ በየአመት ሐምሌ ወር ነው መስታመመው። Hallelujah. ዛሬ እዚህ ግቢ እንኳን መጣሽ። አሜን። ዛሬ እንኳን መጣሽ። አሜን። ምክንያት አለ። አግን ቤዝ ወዝጄ እንደገና ራጃ ጽነዝጬ ወገሻ መልጅል ማሚ ወገሻ ቤታቱ እኔ እስራኤል ጋውሰጄ አለችኝ። ራሱ አሁን ዛሬ መጣችሁ ነው? አዎ ዛሬ መጣን። ዛሬ መጣችሁ ነው? አዎ ኢየሱስ ጌታ ነው። አሜን። አንቺ ራስ እንደዛ አለሽ? እ? አ ወገሻ ቤታ ለዚህ ማለሽ? እ? እስራኤል ጋውሰጄ እናቴ አለችኝ። አሁን የገረመኝ ልንገርሽ እንዴት አርገን ነው ለሰው የማወራው ብለሽ በስጋት ያለሽው በሽታ ልጆችን እንደሰሙ የምትዩ አንቺና ባለቤትሽ የምትጨነቁ በሽታ አሁን ጌታ እንዲህ አለ። አንድ አንቺ፣ ሁለት ሞጎሲን፣ ሶስት ቃል ኪዳንን፣ አራት ሚሚን፣ አምስተኛ ጌታ አለ። ሁላችሁ ተፈውሳችኋል። ለጌታ ክብር ሲደስ ያለው ሰው ይታል። ጉባኤ ለጌታ እልልታ ኢየሱስ ጌታ ነው። አሜን። ይነው ቀስ ቢሳለ ጨነቅ ሞገስ ቢሳውራ እንደማው ጓደኛ ልገና ማውራ ጌታ አሳየኝ። ከሶም አንድ ከአክታን ሁለት ከሞገስ ሶስት ከሚሚ አራት ከጌታ ለሚ ባለው ወንድም እነዚህ ሁሉ ከአምስት ደቂቃ በኋላ እንኳን በሽታ ሲመቱ ካለ አሁን ተመልማችሁ ካለ ሞገስ ቆለ እንልታ ጭብጨባ ሳልሳው ከወደቀበት እሱ አለው በረት አይደለም አይረሳም ቸር ከሰራ እሴጃችሁ ከፋርጉልኝ የምስራች አሜን። ስር ነቀለውት ይሆናል ይሆናል። አንተን ትፈወሳለህ ትፈወሳለህ። ልጆችን ይፈወሳል ይፈወሳል። ልጆቹ ይፈወሳል ይፈወሳል። ይሄ ፋሚሊ ለአምስታችሁ ጸግስታ ካለ ይፈወሳለሁ ተስፋ ሳይሆን ይሄ ጉባኤ ከተበተነ በኋላ ሄዳ ሐኪም ቤት ሲታዩ ጸግሽ ከፈለጉ መቶ ለአንተ ይንገሩ። አንድ ሰው ላይ በሽታ ካለ ከራስ ከዛሬ ጀምሮ ጌታ ልክ ያውል ጌታ ጸግሽ ይሄን ፎጣ ከሷ እንደምወስድ ከነሱ ላይ በሽታ ተነስተው ጉባኤ ፈጎቹ ቆሞ ጌታ ከፍ ያርግና ያነሳ ሰው ከወደቀበት እሷለው ምረት አይደለም አይረሳም ቸር ለዘላለም ሰው ከወደቀበት አለው ምረት አይደለም አይረሳም ቸር ለዘላለም ጨምጨባ ጨምሩበት ለጌታ ባታርኩ ኮራ ዘና ወጣሁን ትልቁን ትራራ ወለው መጎለበት እጅዬ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ ሲገርመኝም ባይን ማበዘ አፌ ደግሞ በሳቅ ሞላ አምላኬ ክብር አምላኬ ክብርልኝ አምላኬ ክብርልኝ ሌላ
ኢየሱስ ክብርልኝ ኢየሱስ ክብርልኝ አምላክ ክብርልኝ ለእኔ ምን መናሻል ሰው ዝም ብሎ ይከራከራል ጌታን ለማምለክ እግዚአብሔር ወጣታል አንዱ እንዲያስ ሌላው እንዳይላል አምልኮ ለጌታ ሃሌሉያ አሜን አንሶ ኢየሱስ አይደል ኢየሱስ እሺ እንዲያርግ ራስን ቀስ ብለ ራስን እንዲያርግ ተጸልይላችሁ አዎ ለብዙዎቻችሁ ከዛሬ ጀምሮ ከላይ ከጸጉራችሁ ጀምሮ እስከ እግራችሁ ሰላማችሁ ይመለሳል አሜን በኢየሱስም ደማችሁ ይቀየራል አሜን አራ ደምዳቤው ይገለበጣል ይገለበጣል ላኪን በታዋጭ አይሰራ አይሰራ ታሪካችሁ ተቀየረ ተቀየረ ነገር ያማረ ይሆናል ይሆናል